በበለጠ ሞላ የሚመራው አብን እነ ጀነራል ተፈራ ማሞን የህወሓት መንገድ ጠራጊዎች ናቸው ሲል ወንጅሏል። ጀነራል ተፈራ ማሞ ደግሞ ይህ የ1983 አይደለም ብሏል። በርካቶች በበለጠ ሞላው መግለጫ ቁጣቸውን እየገለጹ ነው። የተመረጡ ተደራዳሪዎችስ ምን አሉ? የበለጠ ሞላው አብንን እነማን ነው ገዙት? ሳተኖ በዚህ ዙሪያ አጠር ያለ ትንታኔ አዘጋጅቷል። ታደምጡት ዘንድ ተጋብዛችኋል። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። በበለጠ ሞላ የሚመራው አብን እነ ጀነራል ተፈራ ማሞን የህወሓት አጋሮች ናቸው ሲል ከሰሱም ሞኝም ናቸው ብሏል። በበለጠ ሞላ የሚመራው አብን ይህንን መግለጫ ወጣው የአማራ ማህበር በአሜሪካ አማራ በራሱ መደራደር አለበት ብሎ አራት ተደራዳሪዎችን ይፋ ካደረገ በኋላ ነው። በበለጠ ሞላ የሚመራው አብን ብቸኛ ተደራዳሪ የብልጽግና መንግስት ነው፣ ሌላው ልደራደር የሚለው የህወሓት መንገድ ጠራጊ ነው ብሏል። የህወሓት መንገድ ጠራጊ የተባሉት እነ ጀነራል ተፈራ ማሞና ቴዎድሮስ ትርፊም እነ ዶክተር ወንደሰን አሰፋና እነ ዶክተር ደሳለኝ ጫኔ ናቸው። የአስተያየት መስጫ ሳጥኑን በመቆለፍ በአብን ስም መግለጫ የሚሰጠው የብልጽግና ተወካዩ በለጠ ሞላም የህወሓት አጋር ከውጭ ብቻ ሳይሆን ከአማራ ውስጥም አሉ ብሏል። እነሱም እነ ጀነራል ተፈራ ማሞ ናቸው ብሏል። የበለጠ ሞላው አብን ከዚህ ቀደም በህግ ማስከበሩ ሰበብ ወጣቱ ፋኖ አክቲቪስቶች ሲሳደዱ የደገፈ ሲሆን አንዳንዶች ሰው በመጠቆምም አሳስሯል እያሉ ትችት ያቀርባሉ። ከ1974 ዓ.ም ጀምሮ ወደ ትግል የገባው ጀግናው የጦር ጠበብት ጀነራል ተፈራ ማሞ ስለ ድርድሩ ወኪልነት እውነቱን ለህዝብ ይፋ አድርጓል። የዛሬው የአማራ ብልጽግና የትላንቱ ብአዴን የትላንቱ ወዲያው ኢህአዴን በ1983 ዓ.ም ነበረ። ነገር ግን ተደራድሮ የአማራን ጥቅም አላስከበረም። የትላንቱ ኢህአዴግ ዛሬም ስሙን ብልጽግና ቢለውም የተቀየረ ነገር የለም። ብልጽግና ስለ አማራ ግዛቶች፣ ስለ ህገ መንግስቱ፣ በየቦታው ስለሚጨፈጨፈው አማራ በተገቢው መንገድ ሊደራደር አይችልም። በብልጽግና ውስን የአማራን ጥቅም በተገቢው መንገድ የሚወክል ስለሌለም የእኛ ተደራዳሪ መሆን አስፈላጊ ነው ብሏል ጀነራል ተፈራ ማሞ። የአማራ ማህበር በአሜሪካ ሰብሳቢው ቴዎድሮስ ትርፊ ደግሞ ይሄ 1983 ዓ.ም አይደለም 2015 ነው፣ ቢያንስ ከ30 ዓመት በኋላ እንኳን የአማራ ሀሳብ ተገቢ ውክልና ማግኘት አለበትም ብሏል። ይህንን ያለው ከጋዜጠኛ አበበ በለው ጋር ባደረገው ቆይታ ነው። ዶክተር ደሳለኝ ጫኔም የነ ጀነራል ተፈራ ማሞንና ቴዎድሮስ ትርፊን ሀሳብ ይደግፋል። አማራ በየቦታው ሲጨፈጨፍ እንኳን መግለጫ ለመውጣት የሚፈራው የአማራ ብልጽግና እንዴት ሆኖ የአማራን ጥቅም ያስከብራል የሚል ጥያቄ አቅርቧል። ብዙሃኑ በአራቱ ምርጥ ተደራዳሪዎች ደስታውን እየገለጸ ነው። ዶክተር ወንደሰን አሰፋ፣ ዶክተር ደሳለኝ ጫኔ፣ አቶ ቴዎድሮስ ትርፊና ጀነራል ተፈራ ማሞ ተደማጭና ሀቀኛ አማራዎች ናቸው። የበለጠ ሞላው አብን እነዚህን ሀቀኛ የአማራ ወኪሎች የህወሓት መንገድ ጠራጊ ቢላቸውም አቶ ዩሱፍ ኢብራሂም ግን የበለጠ ሞላን የአብን መግለጫ ነውረኛ ብሎታል። ያገኙትን ሰው ሁሉ ከትነት ጋር ለማገናኘትና ለመክሰስ የሚሞክሩ አካላት ምናልባት ማህደሩ ሁሉ በጦርነት የተቃጠለና የጠፋ መስሏቸው ይሆን ሲልም አቶ ዩሱፍ ኢብራሂም ጥያቄ ያቀርባል። ሁልጊዜም ሀሳብ ሲያጥር ትነግን የሁሉም ነገር አዋቂና አድራጊ አስመስሎ በማቅረብ ለመከራከር መሞከር አይደብርም? ቢያንስ አንዳንድ ጊዜ ለራስም ለወገንም ክብር መስጠት እኮ ጥሩ ነው ሲልም ምክረ ሀሳቡን ያቀርባል። ገና ህወሓት ጥርስ እያላት ከ1997 ዓ.ም ጀምሮ የታገለውን ጀነራል ተፈራን በለጠ የተባለው የብልጽግና ሎሌም ትነግ ሲለው ብዙዎች ተቆጥተዋል።
ጦማሪው አሳዬ ደርቤ አንዴ በሆዱ ወደቀን ደግፎ ለማንሳት ከባድ ነው ሲልም ባድርበዮች ላይ ተሳልቋል። መምርት መስከረም አበራ አስገራሚ ሐሳብ አንስታለች። ኢትዮጵያ እናታችን ሆዷ ዥንጉርጉር ነው። አንዱ ልጇ አዲስ አበባ ለ30 ዓመት ለኖራችሁበት ለብሔሬ ኪራይ ክፈሉ ወለዱም አልተረሳም ይላል። ሌላው ደግሞ ብሔሬ መሞት እንጂ ለመሞትለት ምክንያት መደራደር የለበትም ሲል እንደ መከራ የረዘመ መግለጫ ይከትባል ስትል የበለጠ ሞላን መግለጫ አጣጥላለች። በነ ፕሮፌሰር መራራ ጉዲና የሚመረው ኦፌኮ ለ30 ዓመት ያህል አዲስ አበባ የኖሩ ኢትዮጵያውያን ለኦሮሞ ካሳ ይስጡ፣ አዲስ አበባ የኦሮሞ ናት ብሎ መግለጫ ማውጣቱም ይታወሳል። የነበለጠ ሞላው አብን ደግሞ ለስሙ የአማራ ድርጅት ቢሆንም የአማራ ወኪል ብልጽግና ብቻ ነው ብሏል። ብልጽግና ማለት ደግሞ እንደ ሽመልስ አብዲሳ ንግግር የሆዴድ ላም ነው። አማራን አጥፍቶ ኦሮሞኛን ለማስፋፋት የተመሰረተ ፓርቲ ነው። የሽመልስን ሐሳብ በለጠ ሞላም ደግፎ መቆሙ የወቅቱ አስደንጋጭ ጉዳይ ሆኗል። የነበለጠ ሞላብን በቀጣይም ብልጽግና ለአማራ ስላለ ሌላ ተፎካካሪ ፓርቲ አያስፈልግም ሊል ይችላል። አቶ ክርስቲያን ታደለ ደግሞ ጦርነቱን ለማቆምና ወደ ሰላም ለመምጣት ድርድሩ አካታች መሆን አለበት የሚል አቋም አለው። የኢትዮጵያ ወቅታዊ ሁኔታ በተለይም የሰሜኑ ችግር ከሁለት ፓርቲዎች ከብልጽግናና ከህወሓት በላይ ነው። በዚህ መነሻነት በአገር አንድነትና የህዝብ ደህንነት ላይ የተጋረጠው ተጨባጭ አደጋ ዘለቄታዊ መፍትሄ እንዲያገኝ ከተፈለገ ሁሉን አቀፍ ውይይቶችና ድርድሮች አስፈላጊ ናቸው ብሏል አቶ ክርስቲያን ታደለም። ይህ ቢሆንም ለብልጽግና የተሸጠው አብን ግን ከብልጽግና ውጭ ወደ ውጭ ብልጽግና ብቸኛ የመፍትሄ ምንጭ ነው፣ ብልጽግና ይነካም ብሎ ቆሟል። በወያኔና በብልጽግና ፓርቲ መካከል የሚካሄደው ድርድር የ1983ቱን አይነት እንዳይሆንና መልሶም ሌላ የጦርነት አዙሪት ውስጥ እንዳይከተን የአማራ ህዝብን መብት ወክለው ሊደራደሩ የሚችሉ ቡድኖች ሊኖሩ ይገባል በሚል ሀሳብ የአማራ ማህበር በአሜሪካ ከተለያዩ የፖለቲካ ድርጅቶች፣ ሚዲያዎች፣ ሲቪክ ማህበራት፣ ምሁራን፣ አክቲቪስቶችና ሽማግሌዎች እንዲሁም የጦር መሪዎችና ፋኖ ኖሽ ጋር በመመካከር እነ ጀነራል ተፈራ ማሞ ድርድሩ ላይ ሊጋበዙ እንደሚገባ አጽንኦት ሰጥቶ ለአፍሪካ ህብረት፣ ለአሜሪካ፣ ለአውሮፓ ህብረት፣ ለእንግሊዝና ለሌሎች ግለሰቦች ተቋማት አስታውቋል። ይህ ትልቅ ነገር ነው ያለው ደግሞ ዓለም አቀፍ የህግ ባለሙያው አቶ ሄኖክ አበበ ነው። አቶ ሄኖክ እነበለጠ ሞላን ወርፏል። ህሌናቸው ሳይጎረብጣቸው ህዝባቸውንና የትግል ወንድሞቻቸውን ሽጠው ራሳቸውን ለአገልጋይነት ከሰጡ እንደበለጠ ሞላ አይነት ግለሰቦች ለጌታቸው ማደራቸውን ከሚገልጽና ከሚያስረግጥ ነገሮች ሌላ ምን ሊጠበቅ ይችላል? መቼም ሎሌ ጌታውን ለማስደሰትና ታማኝነቱን ለማስረገጥ ሲል የሚሆነው የማይሆነውን ከመዘባረቅ በተጨማሪም ጠቃሚ ቃ መስሎ ለመታየት የማይፈነቅለው ድንጋይ የለም ሲል አቶ ሄኖክ ሁኔታውን ገልጾታል። የአማራ ፖለቲካ እንደተለመደው ወደ ጫጫታ ተመልሷል። ብልጽግና ህዝቡን ለሰልፍ ጠርቶ አሜሪካን እያስፈራራ ነው። የተሸጠው አብንም አብሮ ከብልጽግና ጋር እየዘፈነ ነው። ህዝብም እየታዘበ ነው። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን